ሰላም ተማሪዎች እንደምን ቆያችሁ? ዛሬ የምናየው የ11ኛ ክፍል ሂስትሪ ዩኒት 1ን 1.1.3 ሶርስ ኦፍ ሂስትሪ የሚለውን ከባለፈው ፓርት የቀጠለውን ሐሳብ የምናየው ይሆናል ማለት ነው። ወይም ታሪክን በምንጽፍበት ጊዜ የምንጠቀማቸው ሶርሶች ምንድናቸው የሚለውን ነገር የምናየው ይሆናል ማለት ነው። እንደተለመደው ቪዲዮ ላይክ በማድረግ ጀምሩ። ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። በዚህ ቻናል የሶሻል እና የናቹራል ትምህርቶች የምንለቅበት ቻናል ስለሆነ የሶሻል ከ9 10 11 12 ትምህርቶች የምታገኙበት ቻናል ስለሆነ ቻናሉ ሰብስክራይብ በማድረግ ቤተሰቡን እንቀጥል። ሂስቶሪያን ዩዝ ቱ ማይን ታይፕስ ኦፍ ሶርስ ኢን ዘ ሪሰርች። ያችሁ የታሪክ ጸሐፊያኖች ወይም የታሪክ ምሁራኖች ታሪክን ጉዳዮችን በሚመረምሩበት ጊዜ ሁለት ዋና የሆኑ ሶርሶችን ይጠቀማሉ። they are primary source and secondary source። እነዚህም ደግሞ primary source እና secondary source ይባላሉ። primary source have direct relation to the event they describe። ያችሁ primary source የምንለው ከክስተቱ ጋር ወይም describe ከምናደርገው ኢቨንት ጋር ምንድነው ዳይሬክት የሆነ ሪሌሽን አለው። ወይም እያየ ይሆናል ወይም እየሰማ ይሆናል ወይ በቪዲዮ እያየ ይሆናል ብቻ በዛ ቅራባ ሆኖ ሊሆን ይችላል። እነዚህ አይነቶቹ primary source እንላለን። because they come directly from the period under study። ወደ ጥናቱ በሚመጣበት ጊዜ በዛ አቅራባ ሊሆን ይችላል plus to the event under investigation። ያችሁ ምርምሩ በመካሄድበት በዛ አቅራቢያ ሊሆን ይችላል ማለት ነው። by contrast ከዛ በተቃራኒ secondary source do not have direct relation to nearest to the event they describe። ያችሁ ስለሚገለጸው ኢቨንቱ ወይም ስለሚብራራው ኢቨንቱ ጋር ወይም ክስተቱ ጋር ቀጥተኛ የሆነ ግንኙነት የለውም ማለት ነው። ማን secondary source። most of them are historical reconstruction። ሁለቱም ግን ታሪክን እንድናደርገው እንደገና መጻፍ እንድንችለው እንደገና አስተካክለን መረጃን መሰብሰብ እንድንችለው የሚያደርጉት ናቸው ሁለቱም ሶርሶች ናቸው ማለት ነው። the most important example of primary source በጣም አስፈላጊ የሆነ ወይም ኮመን የሆነ የፕራይመሪ ሶርስ ምሳሌዎች ምንድናቸው? ሞኑመንት። ይሄ ሞኑመንት የሚለው ምንድነው? ሐውልቶች፣ ቅርጾች፣ ኢንስክሪፕሽን ጽሁፎች፣ ገንዘቦች፣ ደብዳቤ መሰሉ ነገሮች፣ በየቀኑ የምናደርጋቸው ነገሮች፣ ሚሞሪስ ወይም ሚሞሪ አድርገን ወይም የምናስቀምጣቸው ነገሮች፣ ክሮኒክሎች፣ ዶክመንቶች። ይሄ ክሮኒክል የሚላቸው የዘመን ቀመር የሚላቸው ዶክመንቶች፣ ኮንትራክት፣ አርጉመንት፣ ፎቶግራፊ በፎቶ በፊልም በአይናችን ወይም የአይን ማስረጃ ያለበት እነዚህ ሁሉ ያሉበት ምን ይባላሉ? እንደ ፕራይመሪ ሶርስ ይታያሉ ማለት ነው። most history book are also good example secondary source history። አያችሁ ብዙ የታሪክ መጽሐፎች ልክ እንዴት ነው የምታየው? እንደ secondary source of history ነው የምታየው። oral source could be taken either primary or secondary source። አያችሁ በቃል የሚነገረው ታሪክ ልክ እንደ ምንድነው የምታየው? እንደ ፕራይመሪም እና እንደ secondary source። አሁን ለምሳሌ አንድ ሰው ኢቨንቱን እያየ ከዛ ደግሞ ለሳምቦዲ እያወራ ሆነ አውርቶ ሆነ ልክ እንደ ፕራይመሪ ሶርስ ይታያል። ነገር ግን ያ ሳምቦዲ ለዚህ ሰው እያወርቶ ይሄም ደግሞ ለዚህ ሰው ሲያወራ እንደ secondary source ይታየዋል ማለት ነው። እንደ secondary source ይታየዋል። ስለዚህ oral source የሚለው ፕራይመሪም secondary መሆን ይችላል ማለት ነው። ወይም እንደ ሁለቱ ተቀብለን ማውራት እንችላለን። for instance አይ ዊትነስ ኢንፎርሜሽን ኢዝ ፕራይመሪ ሶርስ። ያቺ የአይን ምስክር ወይም በአይናችን ያየነው ልክ እንዴት ነው የምታየው ማለት ነው? እንደ ፕራይመሪ ሶርስ ነው የምታየው። but the information recounted by informant who obtained from information from other source here says is secondary source። ያቺ ከሌላ ሰው የሰማነው በኢንፎርሜሽን የሰማናቸው እነዚያዎቹ እንደ secondary source ነው የምታዩት ማለት ነው። critical examination of both primary and secondary source is very important for establishing authenticity, originality, and for clear and deep understanding of their meaning and essence። አያችሁ ፕራይመሪም secondary source ምንድነው? ክሊር የሆነ ጥሩ የሆነ ሂስትሪን ምን ለማድረግ አንደርስታንድ ለማድረግ ለመጻፍ ምንድነው ማለት ነው አስፈላጊ ነው ማለት ነው።
ቢፎር ዊ ስታርት ራይቲንግ ሂስትሪ ታሪክን መጻፍ ከመጀመራችን በፊት it is necessary to have clear understanding of meaning of our evidence ናችሁ። ታሪክን መጻፍ ከመጀመራችን በፊት ትክክለኛ የሆነ ማስረጃ ስለምንጽፈው ነገር ሊኖረው ያስፈልጋል ማለት ነው። otherwise there is possibility of misrepresentation and wrong interpretation historical evidence ናችሁ። ታሪካዊ መረጃውን እንደዛ ካልሆነ ወይም ትክክለኛነቱን ካላረጋገጥን ትክክል ባልሆነ መንገድ ልንረዳው ትክክል ባልሆነ መንገድ ልናብራራ እንችላለን ማለት ነው። 1.4 ፔሪዮዳይዜሽን ኢን ሂስትሪ ፐሬድ የሚለው ነገር ታውቃላችሁ። ክፍለ ጊዜን አሁን ለምሳሌ እዚህ ላይ 3-4 ነገር ቢኖሩ አንድ ሰው ጠዋት ቁርስ ቢበላ ከዛ ምሳ ከዛ መክሰስ ከዛ እራት ቢበላ ምንድነው በፐሬድ የተከፈለ ነገር ነው። ልክ እንደዛ ደግሞ ታሪክን በመናጠናበት ጊዜ እንደዚህ በቅደም ተከተል የተቀመጡት በፐሬድ የተቀመጡት ምን እናደርጋለን እናያለን ማለት ነው። ሂስትሪ is commonly studied on the basis of periodization ሂስትሪ ሊጠና የሚችለው በማን መሰረትን በማድረግ ነው? ፔሪዮዳይዜሽን ወይም በጊዜ እየከፋፈልን ማለት ነው። ፔሪዮዳይዜሽን in history means the division of entire human past into chronological arranged shorter period አችሁ በጊዜ ከፋፍለን በሰው ልጅ ፓስት ሶሳይቲ ላይ የተከሰቱ ነገሮችን ከፋፍለን በጊዜ በሾርት ታይም በሎንግ ታይም ከፋፍለን በምናይበት ጊዜ የምን ይባላል? ፔሪዮዳይዜሽን ይባላል። past event could be understood properly if they are presented in time frame አችሁ past event ወይም ድሮ የተከሰቱ ነገሮች አንደርስቱድ መደረግ ያለባቸው በአግባቡ ነው። ያም ደግሞ presented in a time frame ያችሁ በሰዓቱ እንደተገለጹ በ2500 ሚሊዮን በ1 ሚሊዮን በ250 ሺህ በ300 ሺህ ምናምን እየታለ በታይም ፍሬም ነው ምን ማድረግ አለበት? አንደርስቱድ መደረግ ያለበት ማለት ነው። the division of past into the shorter period also simplifies the work of historian አችሁ እነዚህ ታሪክን ከፋፍሎ ማድረግ የታሪክ ጻፊያኖች ወይም የታሪክ ምሁራኖች በቀላሉ ታሪክን ለመግለጽ የሚጠቀሙበት መንገድ ነው። not only by limiting themselves to study certain period time but also presenting the result their study not only by limiting themselves to the study of certain period of time በሚያጠኑበት ጊዜ ብቻ አይደለም እንደዚህ የሚያደርጉት but also by presenting the result of their study ያችሁ ያጠኑትን ነገሮችንም በሚገልጹበት ጊዜ ምንድነው periodization ይጠቀማሉ። this is because historian present the past event by organizing and them according to the sequence in time ያችሁ ይሄም ደግሞ የታሪክ ምሁራኖች ወይም የታሪክ ጻፊያኖች ታሪክን በሚጽፉበት ጊዜ ኦርጋናይዝ በሆነ መንገድ ነው የሚጽፉት እናም ደግሞ በጊዜ ቅደም ተከተል ነው የሚጽፉት ማለት ነው። historian follow different approach to periodization history ያችሁ historian ወይም የታሪክ ጻፊያኖች ሂስቶሪ ምን ለማድረግ በታሪካዊ መንገድ ወይም በቅደም ተከተል ለማስቀመጥ የተለያዩ ዘዴዎችን ይጠቀማሉ። some of this approach dividing entire history humankind into different period based on the behavior ያም ደግሞ የሰው ልጅን ባህሪን በፔሪዮዳይዜሽን ማስቀመጥ እና the process of tool making ያችሁ ይሄ ቱል የተሰሩበትን በክፍለ ጊዜ ማስቀመጥ በዚህኛው ዓመት ላይ እንደዚህ በዚህኛው ዓመት ላይ እንደዚህ የተሻሻለ መጣ የሚለውን ኢኮኖሚካል ላይፎችን በሃንቲንግ እንደ ጋዘር የነበሩት በአግሪካልቸር የመጡበት እንደዚህ የተቀመጡበት የምን ይባላል? ፔሪዮዳይዜሽን ይባላል። this periodization start with the beginning of upright movement of humanity ይህም ደግሞ ፔሪዮዳይዜሽን የተጀመረው የሰው ልጅ አፕራይት ነው ወይም ቆሞ መሄድ ከጀመረበት ከ2.5 ሚሊዮን year before percent ነው ማለት ነው። ስለዚህ ስለ ኢኮኖሚክስ እና የነሱ ሐሳብ እናያለን። ኦኬ approach to periodization of history በፐሪዮድ በምንከፍልበት ጊዜ የምንከፍልባቸው ዘዴዎች አሉ። ስቴጅ ኦፍ ዴቨሎፕመንት አሉ፣ ቀናቶች አሉ። the human behavior የሰው ልጅን በምንከፍልበት ጊዜ ሳቬጀሪ የሚለው ባርባረስ
ሲቪላይዜሽን የሚለው ይሄ ሳቬጀሪ የምንለው ምን አይመስላችሁ? በጣም ያልሰነጠረ አውሬ የሚመስል ሰው። ይህም ደግሞ ያልሰነጠረ አውሬ የሚመስል ከ2.5 ሚሊዮን እስከ 8000 ቢፎር ፐርሰንት የነበረ ከ8000 ቢፎር ፐርሰንት እስከ 5000 ቢፎር ፐርሰንት። ከዛ ደግሞ ሲቪላይዜሽን የሚባለው ከ5000 ቢፎር ፐርሰንት እስከ አሁን ድረስ ያለ ምን ይባላል? ሲቪላይዜሽን ይባላል ማለት ነው። ይህ ምንድነው? ፓራዳይዜሽን ኦፍ ሁማን ቢሄቪየር ነው ማለት ነው። ለኛ ቱል ሜኪንግ አፕሮች ያችሁ ቱልን መስራት ተጀምሩበት። ስቶን ኤጅ የሚባለው ከ2.5 ሚሊዮን እስከ 500 ሺህ ቢፎር ፐርሰንት። ብሮንዝ ኤጅ ደግሞ ከ500 እስከ 5000 እስከ 4000 ቢፎር ፐርሰንት። አይረን ኤጅ ደግሞ ከ4000 ቢፎር ፐርሰንት እስካሁን ድረስ ያለው ማለት ነው። እስካሁን ድረስ ያለው የሁማን ኢኮኖሚክ ላይፍ አፕሮቹ ደግሞ ብናይበት ጊዜ ሃንቲንግ ኤንድ ጋዘሪንግ የነበሩት እስከ 8000 ቢፎር ፐርሰንት ድረስ ነበር። ፋርሚንግ ኤንድ አኒማል ሃውስ ባንደሪ ደግሞ ከ8000 ቢፎር ፐርሰንት እስከ 1750 አፍተር ዴዝ። ኤጅ ኦፍ ኢንዳስትሪ ደግሞ ከ1750 አፍተር ዴዝ ወይም እስካሁን ድረስ ያለው ነው ማለት ነው። እንግዲህ በፓራዳይዜሽን በዚህ መንገድ ይቀመጣሉ ማለት ነው። The history of humankind is generally divided into two major periods። የሰው ልጅ ታሪክ በሁለት በዋና መንገድ ይካፈላል ወይም በረድ ይካፈላል። አንደኛ ፕሪ ሂስትሪ የምንለውና ሂስትሪ የምንለው በሁለት ቦታ ሂስትሪ ኦፍ ሁማንካይንድ የሰው ዘር ወይም የሰው ልጅ ታሪክ ይካፈላል ማለት ነው። the beginning of the techniques of writing around 4000 before Christ marked the dividing between two periods። አያችሁ የ4000 ቢፎር ክራይስት ላይ ቢፎር እና አፍተር ሂስትሪ እንድጻፍ ምን የሆነበት ነው? ዲቫይድ ያደረገበት ነው። ከዛ በፊት የነበረው ልክ እንደ ፕሪ ሂስትሪ ነው የሚታየው። ከዛ በኋላ ያለው ደግሞ እንደ ምንድን ነው የሚታየው? እንደ ሂስትሪ ነው ማለት የሚታየው። ቢፎር ፕራይስ ሂስትሪ ያለው ራይቲንግ ስኪል ወይም ራይቲንግ ቢገን ያልተደረገበት ነበር ማለት ነው። ኦል ኢቨንት ዛት ቱክ ፕሌስ ቢፎር 4000 ቢፎር ክራይስት አር ስቴሪድ አንደር ፕሪ ሂስትሪ። ያችሁ ከ4000 ቢፎር ክራይስት ወይም ከ4000 ቢፎር ክራይስት የነበረው ጥናት ምን ይባላል? ፕሪ ሂስትሪ ስር ይካታል ማለት ነው። ፕሪ ሂስትሪ ፔሪድ ኦቨርላፕድ ዊዝ ፔሪድ ናውን አስ ስቶን ኤጅ። ያቺ ፕሪ ሂስትሪ የሚለው ፔሪድ ከምን ጋር ይቀራረባል? ከስቶን ኤጅ ጋር ይቀራረባል። which is lasted from ይሄም ደግሞ እስከ የት ነው? ከ2.5 ሚሊዮን ቢፎር ፐርሰንት እስከ 5000 ቢፎር ፐርሰንት ድረስ የነበረ ጊዜ ማለት ነው። during this period humankind used stone tool as an instrument of labor። ያቺው ጉልበትን የሚፈልጉት ነገሮች ኢንስትሩመንትን ኦፍ ላቦርን የሚጠቀሙበት ጊዜ ማለት ነው። based on the sharp progress in the productive stone age is divided into old stone age። ባሳየው ማሻሻያ ወይም ፕሮግሬስ ስቶን ኤጁ በስንት ቦታ ከፋፈለ? በሶስት ቦታ። አንደኛ ኦልድ ስቶን ኤጅ ከ2.5 ሚሊዮን እስከ 8000 ቢፎር ክራይስት። ሚድል ስቶን ኤጅ ደግሞ ትራንዚሽናል የሚባለው ሚድል ስቶን ኤጅ የሚባለው ይሄ ከኦልድ ወደ ኒው እንደ ትራንዚሽናል ወይም እንደ መሸጋገሪያ ነው የምታየው። ከ8000 እስከ 5000 ቢፎር ክራይስት ድረስ ቢፎር ፕሬዘንት ድረስ በጣም ይቅርታ ቢፎር ክራይስት ስላልኩኝ ቢፎር ፕሬዘንት ድረስ ያለ ነው ማለት ነው። ዞስ ኢቨንት አፍተር 4000 ቢፎር ክራይስት አር ኦልሶ ስቴድድ አንደር ሂስትሪ። ያችሁ ከ4000 ቢፎር ክራይስት ስር የሚከተቱት ጥናቶች እንደባሉ ሂስትሪ ይባላሉ። ከዛ በኋላ ያሉት ማለት ነው። ከዛ በፊቶቹ ፕሪ ሂስትሪ ይባላሉ። ይሄ አፍተር 4000 ቢፎር ክራይስት ሂስትሪ ይባላሉ። ከዛ በፊት የነበረው ፕሪ ሂስትሪ ይባላሉ። however only small part of the human past have been recorded so far, but both recorded part and the part which still waited to be recorded is commonly called history። አያችሁ የሰው ልጅ ምን የሚያደርጋቸው ሪኮርድ አድርጎ የሚያስቀምጣቸው ጽፎ የሚያስቀምጣቸው ከዛ በሆነ ቦታ ላይ የሚያስቀምጣቸው ሁሉ እንዴት ይታያሉ? እንደ ሂስትሪ ይባላሉ። in addition since techniques of writing images at different time in different parts of the world። አያችሁ ይሄ የጽሁፈት ቴክኒኮች በተለያዩ ዓለማቶች ላይ
በተለያዩ ግዛቶች ላይ ነው ምን ሆነው ኢመርጅድ የሆኑት። ዘ ዲስቲንክሽን ቢትዊን ፕሪሂስቶሪ ኤንድ ሂስቶሪ ቫሪ ካውንትሪ ቱ ሪጅን ኦር ኮንቲኔንት ቱ አናዘር ናቸው። የሂስትሪ እና የፕሪሂስትሪ ልዩነቶች ከሀገር ከሪጅን ከኮንቲኔንት ምንድነው የተለያየ ነው ማለት ነው። The period of history is further divided into three major periods called ancient, medieval and modern ናቸው። period of history በዋናነት በሶስት ቦታ እንከፍለዋለን። አንደኛ በማይኖር ሂስትሪ ማለት ከዛ ancient history, medieval history እና modern history እንላለን። Mostly in Europe history there are not uniform or fixed time gap for dividing throughout the world ናቸው። there are not uniform or fixed time gap ናቸው። ዲቪዥን ኦፍ ፐሬዱ በሁሉም ዓለማት ላይ ዩኒክ ወይም ዩኒፎርም በሆነ መንገድ አይደለም የሚሆነው የተካፈለው እና ፊክስድ የሆነ ጋፕም አይደለም በመካከላቸው የነበረው ማለት በዓለም አቀፍ ደረጃ። ስለዚህ አንሸንት እና ሚዲቫል ሞደርን ፐሬዶቹ የተለያዩ ናቸው ማለት ነው። every continent or country followed by the periodization that fits this own civilization or state formation ናቸው። every continent ወይም እያንዳንዱ ምኖቹ አይጎሮቹ ሀገሮቹ ምንን የሚከተሉ periodization የሚከተሉ that fit with its own civilization or state formation ማለት ነው። for instance the ancient period of European history started from the rise of civilization in ancient Greece ናቸው። ለምሳሌ ancient period of European civilization የተጀመረው ከማን ነው? ከአንሸንት ከግሪክ ነው። ከ1250 ቢፎር ክራይስት ማለት ነው። and lasted 4076 after dead ወይም እስከ 5ኛ ሴንቸሪ ድረስ ማለት ነው። when the western roman empire collapsed የዌስተርን የሮማን ንጉስ ምን እስከሚያደርግ እስከሚወድቅ ድረስ ማለት ነው። the medieval period lasted from the end of 5th century up to the 1500 when early capitalist relative began in Europe ናቸው። early capitalist የጀመረው በአውሮፓ ላይ 1500 ላይ ነው ማለት ነው። እነዚህ ሐሳቦችን ዩኒት 4 ላይ የምናየው ሐሳብ ነው ማለት ነው በሰፊ። the modern period also dated from የሞደርን ፐሬዱ የጀመረው ከየት ነው? ከ1500 እስካሁን ድረስ ነው። periodization in Africa history is unique from the rest of the world as a result of European colonization ይሄ የperiodization ወይም የጊዜ ክፍፍል በአፍሪካ ላይ ከሌሎቹ ዓለም ሀገራቶች የተለየ ነው። ለምንድን ነው ካልን ብዙ የአፍሪካ ሀገራቶች ምን ስለሆኑ ኮሎናይዝ ስለሆኑ ወይም በቀኝ የተገዙ ስለሆኑ ማለት ነው። the civilization developed by African people were disrupted as a result of their contact with European beginning from 5th and 5th century ማለት ነው ናችሁ። the civilization developed by African people was disrupted as a result what contact with European ከኢሮፕ ጋር በነበራቸው ምንድነው ግንኙነት ነው ምን የጀመረው ሲቪላይዜሽን በአፍሪካ ላይ ተጀመረው በስንት ላይ በ15ኛ ክፍለ መቶ ዘመን ላይ the century of Afro-Ethiopian relation indeed led to colonization of Africa ያችሁ አፍሪካ እና ኢሮፕ የነበረው ሪሌሽንሺፕ ካቆመ በኋላ ኢሮፒያኖች ቀጥታ ወደት ነው የሄዱት ወደ በቀኝ ለመግዛት ነው የሄዱት ማለት ነው። because the periodization on Africa history is expressed in terms of pre-colonial, colonial and post-colonial አፍሪካ እና ኢሮፕ የነበረውን ሪሌሽን ካቆሙ በኋላ ኤዥያዎች ኢሮፕ የነበረውን ግንኙነት ካቆሙ በኋላ ኢሮፖች ወደት ነው ያመሩት ኮሎናይዝ ወደ ማድረግ ወደ ለኮሎናይዝ በሚያደርጉበት ጊዜ ደግሞ የአፍሪካ periodization በስንት ቦታ ተከፈለ? ፕሪ ኮሎናይዝ ወይም ቅድመ ኮሎናይዝ ከመደረጋቸው ወይም በቀኝ ከመገዛታቸው በፊት በኮሎናይዝ ጊዜ እና ከኮሎናይዝ በኋላ በመባል በሶስት ቦታ ተከፈለ ማለት ነው። the periodization of Ethiopian history is different from the present periodization of the rest of Africa because Ethiopia is only the Africa that averted Ethiopian colonization and the money tied it is our statehold የኢትዮጵያ ግን አፍሪካ ውስጥ ሆና የሷ periodization ከሌሎቹ ከአፍሪካ ሀገራቶች ምንድነው የተለየ ነበር? ምክንያቱም እሷ በቀኝ ያልተገዛች ራሷን በራሷ ያስከበረች ሀገር ስለሆነች ማለት ነው።
ዘ አንሸንት ፐሬድ ኦፍ ኢትዮጵያ ሂስቶሪዝ ፋልስ ቢትዊን ታይም ዌን ዘ ፕሮሰስ ኦፍ ስቴት ፎርሜሽን ቢጋን ናችሁ። ዘ አንሸንት ፐሬድ ኦፍ ኢትዮጵያን ሂስቶሪ የጀመረው ፋል ቢትዊን ዋት ታይም ኦፍ ፕሮሰስ ኦፍ ስቴት ፎርሜሽን ስቴት ፎርም መደረጉ ፕሮሰሱ ከጀመረበት ከ1000 ቢፎር ክራይስት እስከ 1270 አፍተር ዴዝ ድረስ ማለት ነው። ዘ ሜዲቫል ፐሪዮድ ላስትድ የሜዲቫል ፐሪዮዱ ደግሞ ከ1270 እስከ 1850 ድረስ 55 አፍተር ዴዝ ድረስ ነው ማለት ነው። ዘ ፐሪዮድ ሲንስ 55 እስከ 18 እስከ 55 ኢዝ ኦልሶ ኮልድ ሞደርን ፐሪዮድ ኦፍ ኢትዮጵያ። ከዛ በኋላ ያሉት በ1885 በኋላ ያሉት ሞደርን ፐሪዮድ ኦፍ ኢትዮጵያ ሂስትሪ ይባላሉ ማለት ነው። እንግዲህ ዘ ኦሪጂን ኦፍ ሁማን ቢንግ በቀጣይ እስከምንገናኝ እጅግ አድርጌ እወዳችኋለሁ። ነጋ አትጥራ። ቻው